አባቢ ለማላቀው ሰው ልድረይ ነው ይወደፊት ምስቴናት ቢሳስማ ጭራሽ ያም ዛሬው ነው አይኑ ጋር ብሎ ሊወስደኛ ማለት ቁም ስቀልሽ እንታይ ጦርነቱን አሁን ነው ጀምረናል አረጎራ ቻቾን የሆኑበትን መንገድ ማመቻቸት አለ ግሬ ላይ ወድቆ ይቅርታ እስኪ ጠይቀኝ አይቀርም እንደዚህ በቀላሉ ምን ይችላል እንደልጠት ባይደርስብኝ ዲፋሽን እንደዚህ ልጅ ወጀ ተግባብኝ እንደበለ ተሻለሽ ውይ ውይ ሴቶች እኔ እኮ የእናትሽን ቃል ማክበሬ ነው ሙዬ